የመንግስተ ሰማያት ወራሽ ነኝ የሚል ጮሆ አሜን ይበል። እንደ ትናንትናው አይደለም ዛሬ ተለውጫለሁ የሚል አሜን ይበል። የእግዚአብሔር ጸጋ ይረዳኛል ወጥመድ ባለበት ቦታ አልገኝም የሚል አሜን ይበል። እኮ አሜን ይበል ደግሞ የቆረጠ የጨከነ ከእንግዲህ በኋላ የሚል ጮሆ አሜን ይበል። አዎ ለልታ ጭብጨባ ለኢየሱስ ይሁን። በእውነት ልባችሁ ተሰብሮ ዝቅ ብላችሁ ከትናንት የተሻለ ህይወት ለመኖር የምትወስኑ እናንተን እግዚአብሔር አብዝቶ ይባርካችሁ። ክብር ሁሉ ለኢየሱስ ይሁን። ሁላችንም በእግሮቻችን እንቆምና ይህን ቃል አነባለሁ። ክብር ለኢየሱስ ይሁን። ቲቶ ምዕራፍ ሁለት አንተ ግን ከትክክለኛው ትምህርት ጋር ተስማሚ የሆነውን አስተምር። አረጋውያን ጭምቶች፣ የተከበሩ፣ ራሳቸውን የሚገዙ፣ በእምነት በፍቅርና በትዕግስት ጤናማነት ያላቸው እንዲሆኑ ምከራቸው። እንዲሁም አሮጊቶች በአናኗራቸው የተከበሩ እንዲሆኑ በጎ የሆነውን የሚያስተምሩ እንጂ የሰው ስም የሚያጠፉ ወይም በወይን ጠጅ ሱስ የተጠመዱ እንዳይሆኑ አስተምራቸው። እንዲህ ከሆኑ ወጣት ሴቶች ባሎቻቸውንና ልጆቻቸውን እንዲወዱ ማስተማር ይችላሉ። የእግዚአብሔር ቃል በማንም ዘንድ እንዳይሰደብ ራሳቸውን የሚገዙና ንጹሐን፣ በቤት ውስጥ በሥራ የተጠመዱ፣ ቸሮች፣ ለባሎቻቸው የሚገዙ እንዲሆኑ አስተምራቸው። እንዲሁም ወጣት ወንዶች ራሳቸውን እንዲገዙ ምከራቸው። በማንኛውም ነገር መልካም የሆነውን ነገር በማድረግ ራስህን አርያ አድርገህ አቅርብላቸው። በምታስተምራቸው ትምህርት ጭምተኛነት፣ ቁም ነገር ይሄን ወደዋል፣ ቁም ነገረኛነት፣ የማይነቀፍ ጤናማ አነጋገር አሳይ። ይኸውም ተቃዋሚ ስለኛ የሚናገረው መጥፎ ነገር በማጣት እንዲያፍር ነው። ባሮች ለጌቶቻቸው በማንኛውም ነገር እንዲገዙ ደስ እንዲያሰኟቸው የአጸፋ ቃል እንዳይመልሱላቸው አስተምር። ምላሽ አይስረቁ። ይኸውም በሁሉ መንገድ የአዳኛችን የእግዚአብሔር ትምህርት ይወደድ ዘንድ። በጣም ይገርመኛል። ይወደድ ዘንድ ፍጹም ታማኝ መሆናቸው እንዲያስመሰክሩ ነው። ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ተገልጧል። ይህም ጸጋ በኃጢአት መኖርና ዓለማዊ ምኞትን ክደን በአሁኑ ዘመን ራሳችንን በመግዛት በጽድቅ በእውነተኛ መንፈሳዊነት እንድንኖር ያስተምረናል። ይህም የተባረከ ተስፋችን የሆነው ታላቁ አምላካችን ያዳኛችን የኢየሱስን ክርስቶስ ክብር መገለጥ በመጠባበቅ ነው። እርሱም ከክፋት ሊቤዠን መልካም የሆነውን ለማድረግ የሚተጋውን የእርሱ የሆነውን ሕዝብ ለራሱ ያነጻ ዘንድ ራሱን ስለኛ ሰጥቷል። እንግዲህ ልታስተምር የሚገባህን እነዚህን ሁሉ በሙሉ ስልጣን ምከር፣ ገጽስ፣ ማንም አይናቅ። እጆች ወደ ላይ ይነሱ። ጌታ ሆይ በሉ። በእኔ ሕይወት ያንተ ወንጌል እንዲወደድ ሥርዓት ከሌለው ሕይወት አውጣኝ። በእኔ ሕይወት ያንተ ወንጌል እንዲወደድ ጌታ ሆይ ፍቅር ቀምሼ ዛሬ ደስ ብሎን ቤቱ ቆሜ ብዘምረው ዛሬ ደስ ብሎን ቤቱ ቆሜ ብዘምረው ምረቱ ላይቼ ነው ፍቅር ቀምሼ ዛሬ ደስ ብሎን ቤቱ ቆሜ ብዘምረው
ዛሬ ደስ ብሎኝ በቤቱ ዘምረው ዛሬ ደስ ብሎኝ በቤቱ ዘምረው ዛሬ ደስ ብሎኝ በቤቱ አምላኬ ደስታዬ ደስታዬ ነው ኢየሱስ ሙላቴ ረካታዬ ነው አምላኬ ደስታዬ ደስታዬ ነው ኢየሱስ ሙላቴ ረካታዬ ነው ኢየሱስ ሙላቴ ርካታዬ ነው አምላኬ አምላኬ ደስታዬ ደስታዬ ነው ኢየሱስ ኢየሱስ ሙላቴ ርካታዬ እያጨበጨባስ ከሙዚቃው ጋራ በክተኛል ሌላል ፈልገ ቀረምለ ነገር የከፈረ ፈሪ በክተኛ ሌላ አልፈልግም ቀረምለ ነገር ምየለኝ ታምኜብ በሁሉ ነገር ሽሽመጣ ያጨበጨባሽ ከሙዚቃው ጋር ባጣ ይጨንቀኝም በርሱ እጽናናለው እራባይ ገደኝ ክብሩን ሳይደግባለው ይጥማኝ ምንኳን ፍጹም እርካታዬ ኢየሱሴ ነው ለኔት የሕይወት ውሃዬ ባጣ ይጨንቀኝ በርሱ እጽናናለው ራብ አይገደኝም ክብሩን ሳይደግባለው ይጥማኝ ምንኳን ፍጹም እርካታዬ ኢየሱሴ ነው ለኔ ሰላሜ ነው ማን ወስዶብኛ ከበርና ከወር ሁሉ መጥቶብኛ እርካታ ለነፍሴ መዝናኛ እርሱ ድጋፌ መርኩዜ ጋሻዬ ነው እርሱ ጋሻዬ ነው እርሱ ጋሻዬ ነው እርሱ ጋሻዬ ነው እርሱ እልልታችሁ ይሰማና ጥጋቤ ነው እርሱ ጥጋቤ ነው እርሱ ጭብጨባችሁ ይሰማ ከሙዚቃው ጋር ሰላሜ ሰላሜ ነው እርሱ የታልልታችሁ ደስ የሚለኝ ደስ የሚለኝ ደስ የሚለኝ ስትከብርልኝ የኔማ ደስታ የኔማ ደስታ የኔማ ደስታ ስትከብር ጌታ ደስ የሚለኝ ደስ የሚለኝ ደስ የሚለኝ ስትከብርልኝ የኔማ ደስታ የኔማ ደስታ የኔማ ደስታ አላልታጁት ያለው ደስ የሚለኝ ደስ የሚለኝ ደስ የሚለኝ ስትከብርልኝ የኔማ ደስታ የኔ ደስታ የኔማ ደስታ ጭብጨባችሁ ይሰማና ደስ የሚለኝ የሚለኝ ደስ የሚለኝ
ስትከብርልኝ የኔማ ደስታ የኔ ደስታ የኔማ ደስታ እልልታችሁ ይሰማ ውበት ግርማውን አይቼ ልቤ ተሸንፏል ልቤ ርብ ብሏል እኔስ ኢየሱሴን አይቼ ውስጤ ርብ ብሏል ውስጤ ርብ ብሏል አይታየኝም ሌላ ሌላ አይታየኝም አይታየኝም ሌላ ሌላ አይታየኝም አይታየኝም ሌላ ሌላ አይታየኝም አይታየኝም ሌላ ሌላ እንደገና ሰምሩና ውበት ግርማውን አይቼ ልቤ አዬ እኔስ ኢየሱሴን አይቼ ውስጤ ርብ ብሏል እልልታለሁ አይታየኝም ሌላ ሌላ አይታየኝም አይታየኝም ሌላ ሌላ አይታየኝም አይታየኝም ሌላ ሌላ አይታየኝም አይታየኝም ሌላ ሌላ ጭብጨባችሁ ብቻ ይሰማና ልዩ ነው ልዩ ነው ሰላሚ ልዩ ነው ልዩ ነው ረፍቴ ልዩ ነው ልዩ ነው ሰላሚ ልዩ ነው ልዩ ነው ሰላም ልዩ ነው ልዩ ነው ሰላሚ ልዩ ነው ልዩ ነው ረፍቴ ልዩ ነው ልዩ ነው ሰላሚ እልልታ ጮት ያለው ልዩ ነው ሰላሚ ሰላሚ ልዩ ነው ረፍቴ ኢየሱስ ይገባ ከቤቴ አዬ ልዩ ነው ሰላሚ ሰላሚ አዬ ኢየሱስ ይገባ ጣላት የሰማ በለታ ልዩ ነው ልዩ ነው ሰላሚ ልዩ ነው ልዩ ነው ረፍቴ ልዩ ነው ልዩ ነው ሰላሚ ልዩ ነው ልዩ ነው ረፍቴ ልዩ ነው ልዩ ነው ሰላሚ ልዩ ነው ልዩ ነው ረፍቴ ልዩ ነው ልዩ ነው ሰላሚ ሃሌሉያ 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 እግዚአብሔር ይባረክ ይወላችሁ ይወላችሁ ወደ ተሻለ ነገር መውጣት ትፈልጋላችሁ ወስኑ የእግዚአብሔር ኃይል የሚገለጠው በወሰኑ ሰዎች ላይ ህይወቴን ስናገር ብዙ ነገሮች ወደ አዲስ አገልግሎቶች በየምዕራፉ እንድገባ የሚያረጋግኝ ውሳኔዎች የተከበቡ ስለሆነ ብዙ በቤተክርስቲያን ውስጥ ማስተምራቸው ትምህርቶች ውጤት ያገኘሁባቸውና ጌታ መንፈስ ቅዱስ የሚናገረኝ ብቻ ነው። ሶ እግዚአብሔር በውስጥ ያስቀመጠው ነገር እንዲወጣ ከፈለክ ህልም አይደለም ያስፈልጋው ክራይቴሪያውን አሟላ። ዛሬ ጌታ እንዲተናግሮናል እግዚአብሔር በግልጽ በአደባባይ የምታመልኩት አምላክ ብቻ አይደል በድብቅ ቦታም ያያል። ባይዘው የድብቅ ውጤት ነው አደባባይ ላይ ብዙ ችግር የሚፈጥረው። ሶ ዛሬ እግዚአብሔር የማይ ስለጓጓችሁት ነገር የማይከብርበትን መንገድ ይሄዳችሁ ስለተመኛችሁት ነገር የማይከብርበትን መንገድ ይሄዳችሁ በእውነት እንደማየው መለወጥ ከሆነ ጣፋጭ ህይወት ይጀምራል። አያያያያያ ጣፋጭ ህይወት በደም ስሙኝ በመንግስት አይያዝም በህዝብ አይያዝም በቤተሰቦቻችሁ እንኳን አይያዝም። ብሉ ኪዳን አይደለም ያለነው አዲስ ኪዳን የናንተ ህይወት የማይያዝ ህይወት ይሆናል። አሜን። ባይዘወይ ዛሬ የሚያለቅሰው ዛሬ ደረቱን የሚደቃው ዛሬ ወየውልኝ ብሎ የሚያለቅሰው ማን እንደሆነ ልናገር። ብዙ ቅድ ብዙ ተንኮል ብዙ የማረጃ ፕሮሲጀሮችን አስተካክሎ ሲጠብቃችሁ ለነበረው ሰይጣን
መንገድ እንደቀየራችሁ ሲያውቅ ነሱ ቤት ዋይታ ይሆናል። ብረገት አርክና አሜን በለኝ። መንገድ ስቀይር በሉስቲ የውድቀት መንገድ ስቀይር የኃጢአት መንገድ ስቀይር እግዚአብሔር የማይከብርበትን መንገድ ስቀይር የሚቃጠል ክፉ ድግስ ያሰጋችልኝ አውሬ ነው። ሞት በሳምሶን ይበቃል። ጸጋ መጣል በሳምሶን ይበቃል። አይን መጥፋት በሳምሶን ይበቃል። የኔ ህይወት በሉስቲ የኔ እድሜ በሉስቲ ዛሬ ተቀይሯል። ለተሰጠኝ ነገር ስርዓት ይዛለሁ። በስነ ስርዓት እጓዛለሁ። በኢየሱስ ስም እጓዛለሁ። በይ ከኔ ጋር ለተሰጠኝ ህይወት በይ። ድገሚ በሆታ ድገሚ። አልደግመውም ድገሚ። አልናገርም ድገሚ። በቂ አይደለም በቂ አይደለም። ይሄ ድል ድምጽ አይደለም። ከእግዚአብሔር ለተቀበልኩት ህይወት በይ። በስርዓት ወይ በስርዓት እጓዛለሁ። እግዚአብሔር ጨለማዬን ብርሃን ያረገዋል። ጨለማዬን ብርሃን ያደርገዋል። ስፒሪት መንፈሳችሁን አታዝሉ፣ አታድክሙ። ጆቻችሁን አንሱና ስወስን በሉ። ስወስን ድገሙ። እንኳ ስወስን ባክሽ ጮክ በይ። ትናንት በብዙ መንገድ የነበርኩ ትናንት በብዙ ውድቀት የነበርኩ ትናንት በብዙ ጣውረድ የነበርኩ ስወስን ስወስን ጠላቴ ሲቃጠል ዲያብሎስ ሲቃጠል ሳላርደው አመለጠኝ ሲል በአባቴ ዘንድ ግን ጨለማዬ ብርሃን ይበራበታል። እጆች ነስ ወደ ላይ ስወስን በል። የኔ ነገር ይቀየራል። ስወስን የውርደት መንገድ የሞት መንገድ የስቃይ መንገድ በኢየሱስ ስም ከኔ ሕይወት ይወጣል። ርካሽ አይደለሁም። ውሻ ወደ ትፋቱ እንደሚመለስ ወደ ትፋቴ ወደ ጣልኩት ነገር ወደ ተውኩት ነገር አሁን ንስሐ ወደ ገባሁበት ነገር አልመለስ። እጆች ወደ ላይ ወደ ላይ ወደ ላይ ወደ ላይ። ስማ ሰይጣን በሉ፣ ያዘጋጀህልኝ ማረጃ አልሰራልህም። መሞቻዬ አልሰራልህም። ያበላሸኸው አልሰራልህም። የጠበከኝ መንገድ ላይ አልተገኘውልህም። ዳይሬክሽኔን ቀይሬያለሁ። መንገዴን ቀይሬያለሁ። ዝብርቅርቅ ካለ ሕይወት ስርዓት ወደ ያዘ ሕይወት፣ ዝብርቅርቅ ካለ መንገድ ስርዓት ወደ ያዘ መንገድ፣ ዝብርቅርቅ ካለ ቅባት ትክክል ወደ ሆነ ቅባት። አንድ ሰው ይጩ እስቲ አሜን።
በቀለ ያለባችሁ ሲጮሁ እድሜ ያለፈባችሁ ወቅት ያለፈባችሁ ሰዓት ያለፈባችሁ ጮስ ያንደባይ ጮስ ያንደባይ ነገር የተነካካባችሁ ቤተሰብ የተነካባችሁ ቤታችሁ የተነካባችሁ it's your time it's your season it's your time ባባያስ አታራባያስ ለቅሶ ለሞተ ብቻ አይደለም ለቅሶ ለፉከራም ነው አአ ዛሬ የማየው ሄ ነው እንዴት ተደፈርኩ የሚል እንዴት ተቀራረብኩ የሚል እንዴት እንዳይነት ሰው ሆንኩ የሚል እንዴት በቀላሉ ተገኘው የሚል ለመለወጥ የቆረጠ ለመቀየር የቆረጠ መንገድ ለመቀየር የቆረጠ ይጮሃል ባይ ጆቺ ነው ሶደላይ አንተ ሰይጣን በሉስቲ ድገሙ ድገሙ አንተ ክፉ ሳላውቅ ስንት ጊዜ ነገሬን አበላሸ ዛሬ ግን አንዴ ተጠቃ አንዴ ተጎዳ ደግሞ ለጉዳት አይመችም ስለ ተጎዳበት ዕውቀት አለው ደግም ያልያስም ዕውቀቱ ገብቶብኛል ደግም ያልያስም ሄይ የሚጮው ሰው የሚጮው ሰው ባቹ ያለውን ሰው ያዙት አንዴ በቼክ የታሰረ በሉት ደግሞ አይታሰረ ለምን ለምን ሀ እሺ በቼክ የታሰረ ሰው ነበር ና እሺ ታስረህ ነበር ስንት ጊዜ ሀ አይ ስንት ጊዜ ቼክ አይደለም አይደለም አባባሌ እዚህ ጋር ሆነና አንዴ ነው በቼክ ምክንያት ወይስ በተለያዩ ቼኮች ሀ አንዴ በቼክ ተመቶብኝ ነበር በቃ ኦሬዲ ልታሰር ነበር ግን አሁን ድጋሚ አልታሰርም ቆይ እኔ መጠይቀን መልስ ያ ቼክ ቆርጠ ይሰጠው ሀ ያ ቼክ ቆርጠ ይሰጠው ቼክ አ አለ አይደል አሁንም አለ ቤቴ አለ በክብር አስቀምጨዋለሁ ለትምርት እንዲሆን አይደለም ዋናው ገጹ ራሱ ሌሎች ቅጠሎች አሉት አሁንም ጽፌ ልስጥብል ትችላል ይችላልው ግን ምን አስቆመ ያኛው ትምርት አስቆሞኛል ነካርከው ሁለቴ ሶስቴ በሉት የሚመታ ሰው የማያቀ ሰው ነው እኔ እናንተ ግን በሉት ንገሩት አንዴ ተነክተናል ውሻ ወደ ትፋቱ እንደሚመለስ አንመለስ Fantastic! Hallelujah! Unat na way! Eh? Ahun? Check si pal, bakabras ka matkutale. Rash, izo mo tata asfal. Lemin, katabale, yedarrasaw nagar. Ah, sinti gizek ziyabiras din gitonal. ስንት ጊዜ እግዚአብሔር ገጽሶናል ዳግም አንመለስ አሜን ዜና አለኝ ስለ ትናንት አያገባኝም እግዚአብሔር ያሳየኝ ከዚህ ደቂቃ ጀምሮ ነው አረ ዜና አለኝ በመራብ በሆነ ነገር በጾታዊ ጉዳይ በአለማዊ ጉዳይ እግዚአብሔር በማይከብርበት ጉዳይ ሲመጣባቸው አይት ያረጉትና
እንደ ትናንት መስዬህ ነው እጆች የሚነሱስ በኃይል እልልታ ጭብጨባ ይኸው ተፈትኖ የወጣ ተፈትኖ የወጣ ህይወት ዛሬ ይጀምራል በእናንተ ይወላችሁ ብዙ ሰዎች ፍራቻቸው ስለደረሰው ነገር 100% እኔ ደግሞ መልስ መስጣችሁ የደረሰው ነገር እንደማያሸንፋችሁ ከሱ ይልቅ አደገኛው ይሄ ነው አሁን አንመለስም የሚል ልጅ ነው ደላያንስ አሁን የጣልኩትን በሉ አሁን እዚህ ተናገርኩትን ባምላኬ ፊት የገባሁትን ተመልሼ እኮ ተመልሼ አልገኝበትም አንኳር ሐሳብ እግዚአብሔር በሁለት መንገድ ይሰራል ብያል በረምስም በሁለት መንገድ አላብራራው ግን ኢሳይያስ 43 በውሃ ውስጥ ይላል ኢንፋክት በውሃ ውስጥ ማለፍ ማለት not easy ግን ሰዎች በውሃ ውስጥ ማለፍን ካልተረዱት ብዙ መረዳት ሊበላሽ በውሃ ውስጥ ማለፍ ማለት በምርት በድግስ ውስጥ ማለፍ አይደለም ታልፋለህ ግን ስታልፍ ብዙ ነገር ጥለህ ነው የምትወድ እንዴት ብዬ ልንገርህ ኤርፖርት ያለው መፈተሻ ታውቃለህ ጫማናው ልቅት ይባላል ዶክ ቀበቶም ፍታ ጥይት ካለ ተመልውጣ እምትጥለውን ትጥላለህ አንተነትን ይዘህ ታልፋለህ በውሃውስ ማለት ይሄ ውሃው እንዳያሰምጥህ ውሃው ላይፍ ኮሌጅ ሆኖ ይጠብቃል በዛውስ በምን እንደሚያስተምርህ አንተና እግዚአብሔር ብቻ ነው የምታውቁት እብለ ታፍነህ እንዳትሞት እሱ አብሮ ይሆናል የገባው ሰው በእሳት ውስጥ ባለፍክ ጊዜ አያቃጥልህ ማለት እሳቱ ውሸት ነው አይደለም ይፈትነሃል የከበረውን ካልከበረው እስክትለይ ድረስ ይፈትነሃል እንደ ዲግሪ እንደ ክሬዲት አወር እንደ ወሰድከው ዲፓርትመንት እንደ ጀመርከው ፕሮግራም ይመረጥልሃል ፒኤችዲ ዲግሪ ዲፕሎማ ሲኤችዲ ታች ይቀጥላል አንተ በዲግሪ አይገባኝም ካልክ ይቀጥልልሃል ይጨምርልሃል ዲፕሎማ ይመጣልሃል በዲፕሎማ ይሰራባሃል ከዛ አንድ ወቅት ላይ መሰራታ አይቀርም ስትሰራ ብዙ ነገር አተ ከምትሰራ በዲፕሎማው መስማማት በቃ ይሄ ነገር አንተ አትከብርበት አንተ አይተኸኛል ከዚህ በኋላ አልቀጥልም መገረሙ ምንም አይጠቅም እንዴ ምንድነው የሚያወራ አህያ ተጀመረ እንዴ ወይ ሁለተኛው 2018 ማያመጣብን ጉድ የለም ብለህ አትደነቅ ዛጋ ተመለስ ነው እንድትሄድ አልተፈቀደልህ ሆኖ ማያቀው ተጠቅሞ ማያቀው ሆኖብህ ማያቀው ነገር ሆኖብህ ሲገኝ አንቴናዎች ቀጥ ይበሉ ድምጹን አጣራ ጀርመን ቪኦኤ ምናምን አትበል ድምጽህን አስተካክል ዲሽን አስተካክል አላርም ይሄ አደገኛ ወረዳ ነው እየተባልክ ከበድበድ ሲል ቆም በልና ለምን ስርዓት እንዴ ይሄ በእውነት እንዱ ዝም ብሎ ታስሮ መፈታት አይነት
ያልተገራ ፈረስ ግልብልብል እንደዛ አይደለም። እግዚአብሔር ተናገረ በመሳሌ ላይ ምን አለ? አንበጣ እንኳን በስርዓት ነው ሰልፍ የሚያረጋው። ስለዚህ አሁን መለወጥ አለበት። ያየኸው ወይም የሰማኸው ነገር ባይኖርም ነገር ዙሪያህ ላይ ሲናወጥ ስታይ ሁለት ነገር አስብ። አንደኛው እኔ ማን ነኝ? ምን ያረኩ ነው? ሁለተኛው በዛው ውስጥ የእግዚአብሔር ፈቃድ ምንድነው? የሰው ጭነት ከማስጨረስ እንደ ዮናስ ሰው ታግሎ ያገኘውን ሀብት ከማስወደም አንተንም 3 ቀን ሙሉ የሚያገላብጥ ነገር ከመገጥም ብልህሁን። በቃ እግዚአብሔር ያልፈቀደው ነገር ሊያስጥልህ የሚጠቀምበት መንገድ አለ። አንተ ልጅ ሆነህ ዲቃላው አይደለህም። ያስብልሃል፣ ይጨነቅልሃል። አንዳንዱ በዱላ ነው የሚጥለው። ዱላው ረሃብ ሊሆን ይችላል። ዱላው ተግጻጽ ሊሆን ይችላል። ዱላው ብዙ ትንታኔ ልሰጥ አልችልም። ለምን? He knows God. How እንዴት አድርጎ እንደሚያስተምር እግዚአብሔር ያውቃል። አባብላታለሁ፣ ወደ ምድረ በዳም ወስዳታለሁ። የልቤንም ሐሳብ ዲ ምድረ በዳ ላይ ተወስዶ ቁጣት ሊያጠፋ ያልሆነ ቁጣት ልጅ የሚቀጣው ቁጣት ተቀጣል። ያ ሁሉ ግን እስክትተው ድረስ ነው የተውከው። ለታ የጣልከው እንደዛሬው አይነት ቀን ማለት የገባህ ለታ መዳኒትህ ሩቅ አይሆንም። ፈውስህ ሩቅ አይሆንም። ተአምራትህ ሩቅ አይሆንም። ዛሬ በርግጠኝነት ገብቶሃል፣ ገብቶሻል። ነገር የከበደብሽ there is something አንድ ነገር አለ። ሁሉ ካጋንንት አይደለም። የኛን ሪስፖንሲቢሊቲ ማወቅ አለብን። ሰኞ ማክሰኞ ህይወት እየኖርን አይቻልም። ሰኞ ማክሰኞ ይሄ ልጅ ሆኖ የሚጫወቱት ጨዋታ እንደሱ ተሆኖ አይኖርም። እግዚአብሔር የሥርዓት አምላክ ነው። እግዚአብሔር የእውነት አምላክ ነው። እንደዛ ካልሆነ ብርሃን የሚባለው ነገር ትርጉም ያጣል። ብርሃን ከጨለማ፣ ጨለማ ከብርሃን ልዩነቱ ምንድነው? እነሱ ሰፈር የሚኖር ኑሮ እዚህም የሚኖር ከሆነ፣ እነሱ ሰፈር የሚደረግ ነገር እዚህም የሚደረግ ከሆነ እነሱ ሰፈር ምንድነው ልዩነቱ? የብርሃን ልጆች ምንድነው ልዩነቱ? ስለዚህ ልትማር ይገባሃል፣ ይገባሃል። በቃ ዛሬ ስለሌላ ነገሮች ማሰብህን ትተህ አውጥተህ የተፋኸውን ነገር መሸት ሲል አትመልሰው፣ ነገ አትመልሰው፣ ከነጎዴ አትመልሰው። እኔ አንድ ነገር እነግርሃለሁ፣ ፎቅ ይጠብቅሃል አልልህም፣ ግን ነፍስ ኮምፎርታብል ትሆናለች በሱ መንፈስ። አሜን፣ አሜን። እርካታ፣ ነፍስ እርካታ ውስጥ ትገባለች። አሜን ነው ወይ? ስንት ሰው ገብቶታል? ስንት ሰው እጆች ወደ ላይ? ስንት ሰው ጌታ ሆይ በሉ። ዛሬ ስለተናገርከኝ አመሰግናለሁ። አሜን፣ አሜን።